وجين أشارة مغاريساب يتين هجتس بيك كمتيني للا الدنيا كنتكين نميتاون إبساميرا كزان باشاكر إثيوبيا مليون وچن أستبابرا بارات تامت هاتوست إثيوبيا وقوت أفركيساتي بكلتوان بليونو تالك كامان آبون ملكوف تجرامون بيوت أفريكا كانيف موت النوشي إتقودي سدركا إدلال الدنيا تس بيك كمتي إترغتيرا كنا مو ملكاين دبلوماسي أولانارا والتجيج أبلين دي غرساب يتف دي غرسا غوشوف وادا اتجالان أكا توريسي ماميرا حالانا نو تغرائي لالجسي موتو من أكا تاولي غلتي بريتوريا في كينيا رت والي غلين وجير رولشا أكا جروس إبسانيرو በትግራይ ክልል እንግዲህ ያለው ሁኔታ ስንመለከት የፕሪቶሪያውን የሰላም ስምምነትን ተከትሎ ሃለና ነው ትግራይ ጅሩ ኢላልቺሴስ ወሊገልቴ ፕሪቶሪያ አረት ሁንዳኡን ወሊገልቴ ቸምልከሱ ሞትማን ዋንደንደውን ኩተኑን ሆጀቹ ረት አርገማ ዴገር ሰሪፈቺዛን ጥያራን አከሱመስ ኮንኮላታን ኮሪደሮታ ሰዲራን ጌፋማጅራ ገማ ሞትማትን ሲንቦባ ናንቻፍ ጎደማ አከጅሩ ካን ኢብሰን ዴታን ሚኒስቴር ተጃጅ ለሞትማ ሰላማዊት ካሳ ቆርጭ ብሪ ሚሊዮን ተርባ ተሚሰደት ቱቃ ተርባ ያቴራስ ጀደን ዳብሌት ቱምሲቶታ ድግደም ሰገሊኒስ ኤሲን ዴገርሰነ ሞማድ ያቻ ከጅሩስ ሂማኒሩ አናሌን ሰገንታ ሴፍትኔቲን ሀመተመኒ ፊ ወራንቻን ሚዳን ረገሄ ናኖ አማራ አናሌ ሸንተሚያ ፉሪ ፊ ናኖ አፋሪት አናሌ ድግደም ቶኮም ፈየደሞ አከታን ጎደሜራስ ጀዳኒሩ ቡራሌ ሚሶማ መንጫን ዴቢሰኒ ዳቡፍ ወሊገልቴን ረት ወሊገለሜ ከሳ ቶኮተው ኤሩን ቡራሌ ሚሶማ ሱፑረት ወጂጀ ጀባን ሆጀተማ አከጅሩ ሂማኒሩ ኤሌክትሪክ አገልግሎት በኩል በ57 ከተሞችና ዞኖች ውስጥ ገመ ተያጅለ ኤሌክትሪክቲኒስ ጎዲና ለፊ ማጋሎ ተሸንተም ይተርበረቲ ተያጅለ አከርከተን ተኤራ ተያጅሊ ቴሌስ ትግራይት ስቴሽኑኒ ጃተምሽን ተያጅለ አከከነን ተኤራ ሽሬፍ አደዋ ደበለቴ ማጋሎ ተሰደትረቲስ ቆጲን ተያጅሊ ባንኪ ኤገልቺ ሱደንዶ ጡምራሜራ ሞቱማን ወሊገልቴ ነገኛ መለቴስ ገልማን ጋውፍጥ የፈናን ሆጀቻ ከጅሩ ከንብሰን ዴታን ሚኒስቴር ተጃጅለ ኮሙኒኬሽን ሞቱማ ሰላማዊት ካሳ ወሊገልቴ ነገኛ ገልማን ጋውፍ ቃሞሌን ሁንድ ኩተኖ ከናንዱረ ቀበን ጭቸኔ ተፎፍሲሱ አከቀበንስ ውበቺ ሰኔሩ ናኖ ኦሮሚያትስ ሰበበ ነገኛትን ለሚሌ ቄሳን ራቡቃኒፍ ደገርሲ ጎደማ ከጅሩ ኤራኔሩ ከቤት ንብረታቸው ተፈናቅለው መጠለያ የሚገኙ ዜጎች አስፈላጊ የሆነ መሰረታዊ ድጋፍ እንዲደርሳቸው ለማድረግ እየተሰራ ነው ናኖ ኦሮሚያትስ ለሚሌ ቄሳንራ ቡቃኒስ ደገርስ በርባችሳን አከሳን ብረጋውፍ ሆጀታማ ደገርስች ለሚሌ ከነኒፍ አከደቀቡ ማጋላ ነቀምቴራ ቱምሰቃሞሌ ነገኛና ንቻፊ ፌደራላቲን ራፍሰማጅራ ናኖ ቤንሻንጉል ጉምዝቲስ ለሚሌ ከናንዱራ ረኮ ነገኛትን ቡቃን ኩማዲባ ፍሬፊ ኩማፍርታሚ ለማታአኒፍ ሞቱማፊ ቃሞሌ ቱምሲቶታን ደገርስ አከደቀቡ ጎደማ ከጅሩ ሂማን ነገኛና ንቻቲፍ ሙኖታና ንቻ ከሰቲ ዳታኒ ሶቹአን ወሊን መሪገገሱን ዳንዲ ነጋ ፍለቹን ሜሻይ ከተኒ ነገኛ ፊ ጉድነና ንቻቲፍ ቅንዶሚናን ሆጀቹፍ ሙርቴሱን ሆጂ ከሰገሉን ኢሳኒ እንጅፈኖ ኦላና ተው ኤራን ጎች ሽሮር ከሱማፊ ይደቶታ ኢላልቺሴስ ሙኖንኩን ለሚሌረት ጥየፈቹን ሚዳደቀብሲሱን ጥየፈና ቃሞሌ ብሮ አርገቹፊ ሞቱማፊ ኡማታ አዳንቆዱፍ ሆጀቻ ከቱረን ኢብሰኔሩ የሰሜኑ እንግዲህ የሰላም ስምምነቱ መደረሱን ተከትሎ በአንድ በኩል መንግስት ትኩረቱን ወደ ሽብር ቡድኑ ያደርጋል በሚል ራኮነገኛ ካበብየት ይርቲ ወሊገልቴራ ጋሙሳ ወሊወልቀበቴ ሶዳሞቱማን ጥየፈናስ ሽሮርከስቶ ተረት ጎቹ ደንዳጀዱን ካራብራቲን አሞ ሆጂ ሃና ሳጥሉረት ሆጀተማጅሩ ከንሳን ያደሰ ሁምኖን ሽሮርከሳ ፊንጣለይፊ ካዮን ሃና ወልትሳምቾምሴ ዱንፋፊ ቅንዳውን ሚዳቀቀፍሲሱን አከስመስ ሚዲያሌ ሐዋሳ ነገኘ ቦርሳን ፈየደሙን በለሳ ኡማ አከጅረን ዲቤከማ ሁምኖን ንኩን ሎለ ሰበቡ ኡረፈቴ ከሰቱ ኦሮሞ ፋማሪጅ ዱቺ ወልትቡይን ሰኡሙን ሽራራዎቻ አከጅረን ዲቤከማ ካናኒስ ኡመኒ አከቡርጃጀኡ ሞቱማራ አከብዲ ኩተቱ ጎቻ ካሮርፈሜተኡ ሐዋስኒ ሁበቹ ቀባ ሞቱማን ሁምኖ ተሽሮርከሳ ፊንጣለይ ሃና ፋይዳ ወልህደተኒ ሶቹ አጅረን ካነረቲ ሐዋሳ ህርማችሱን ዱልጀልቀቤ ካንትፉፉታ ኡመኒ ተኩማ ሳጭምሱን ሁምኖ ተበዲራ ወቻ አጅረን ረት ቀብሳውን በርባችሳ አከተስ ዳማኔሩ ሆጂና ገኛ ሆጀተሙጭናት ሆጂን ሚሶመ ቢየቲ ከሰት ሆጀተማጅሩስ ሚልካ አከተ ኢፍሰ ቶርቤ ከነመ ከሰት ኤራሜራ